ኢትዮጵያ ቴሌቪዥን ነው። እንዴት አምሽታችኋል? የተወደዳችሁ ተመልካቾቻችን የኢትዮጵያ ቴሌቪዥን እየተከታተላችሁ ትገኛላችሁ። ከምሽቱ አንድ ሰዓት ሆኗል። የለተሰኞ የኢቲቪ ዜና 57 በቀጥታ ወደ እናንተ ይደርስ ተጀምሯል። ሮዛ መኮንን ዜናውን እየመራው አብሬያችሁ ቆያለሁ። የምናስቀድመው አበይት ጉዳዮችን ይሆናል። በኢጋድ ቀጠና የፍልሰተኞች መረጃ የያዝ ጥራቱንና ወቅቱን የጠበቀ እንዲሆን እየተሰራ መሆኑ ተገለጸ። አምስተኛው የቀጠናው የፍልሰት መረጃ ቴክኒካል ቡድን ውይይት በአዲስ አበባ መካሄድ ጀምሯል። ከውጪ በዩጋንዳ የመሬት መንሸራተት ከ20 በላይ ሰዎች ሕይወታቸውን አጥተዋል የሚሉት አበይት ጉዳዮቻችን ናቸው። አሸንዳ ሻደይ አሸንድዬና ሶለል በሰሜን ኢትዮጵያው ክፍል በነሐሴ ወር አጋማሽ ላይ የሚከበሩ በዓላት ናቸው። እነዚህ በዓላት ታዲያ የነዋሪውንም ሆነ የጎብኚውን ቀልብ የሚስቡ ባህላዊ ጨዋታዎችም የሚቀርቡበት ነው። እነዚህ ጨዋታዎች የዕለት ክዋኔዎች ብቻ አይደሉም። መከባበር፣ ይቅርታ መጠያየቅ፣ የነገን አብሮ የመኖር ተስፋም የሚሰበክባቸው ናቸው። የልጃገረዶች የአደባባይ የነጻነት ወርም ነው የነሐሴ ወር። ቡሄን ጨምረን የነዚህን የአደባባይ ክዋኔዎች የዚህ ወር ትኩረታችን ናቸው። ይጠብቁ። ዋና ዋና ሀገራዊ ጉዳዮች ላይ መግባባትን ለመፍጠር ዘላቂ ሰላምንም ለማምጣት ኢትዮጵያ ምክክር እያደረገች ትገኛለች። እስከ ነሐሴ ወር መጨረሻ የአጀንዳ ልየታን ለማጠናቀቅ እየሰራ ያለው የሀገራዊ ምክክር ኮሚሽን ምን ያክል ርቀት ይጓዛል በዘገባዎቻችን የምንዳስስ ይሆናል። በሀገሪቱ ሰላምና መረጋጋትን ለማስፈን እየተከናወኑ ያሉ ስራዎችም የኢቲቪ የነሐሴ ወር የዘገባ ትኩረቶቻችን ናቸው። ይጠብቁ። ኢትዮጵያ ካሏት አራት ወቅቶች አሁን የምንገኝበት የክረምት ወር የመርሻ የሚከናወንበት ነው። በሀገሪቱ ከፍተኛ ምርት የሚሰበሰብበት ይህ ወቅት እንዴት እየተከናወነ ነው? የኢቲቪ ዜና የነሐሴ ወር የትኩረት ነጥባችን ነው። ኢትዮጵያ ከ50 ሚሊዮን ሄክታር በላይ ማገገም የሚፈልግ መሬት አላት። የዚህን አብዛኛው መሬትም በአረንጓዴ አሻራ እንዲያገግም የተደረገ ይገኛል። በዚህ ዓመት እየተተከለ የሚገኘው 7.5 ቢሊዮን ችግኝም የዚሁ አካል ነው። ኢቲቪ የአረንጓዴ አሻራ ስራን የነሐሴ ወር አጀንዳው አድርጓል። ይጠብቁን። ኢቲቪ ዜና 57 ላይ ናችሁ። አጫጭር ጉዳዮቻችንን በማስቀደም እንጀምራለን። በሐረሪ ክልል የአጀንዳ ማሰባሰብ የምክክር መድረክ ሶስተኛ ቀኑን ይዟል። በአጀንዳ ማሰባሰብ የምክክር መድረኩ የተለያዩ የማህበረሰብ ክፍል ተወካዮች፣ የፖለቲካ ፓርቲዎች፣ የሲቪክ ማህበራትና ተጽዕኖ ፈጣሪ ግለሰቦች እየተሳተፉበት ነው። ክልላዊ የምክክር መድረኩ ከዚህ በኋላም ለተጨማሪ ሶስት ቀናት የሚከወን ይሆናል። በጎንደር ከተማ የተጀመሩ መሰረተ ልማቶችን በተያዘላቸው ጊዜ ለማጠናቀቅ እየተሰራ መሆኑን የኢንዱስትሪ ሚኒስትሩ መላኩ አለበል ተናገሩ። የኢንዱስትሪ ሚኒስትሩ መላኩ አለበል በፌዴራልና በክልሉ መንግስት እየተገነቡ የሚገኙ መሰረተ ልማቶችን በጎንደር ከተማ ተገኝተው ተመልክተዋል። በጉብኝታቸው የመገጭ ግድብ፣ የአዘዞ አርበኞች አደባባይ የመንገድ ግንባታ፣ ጥገና እየተደረገለት የሚገኘውን የአጼ ፋሲለደስ ቤተ መንግስትና የኮሪደር ልማቱን ሂደት ተመልክተዋል። በጠቅላይ ሚኒስትር አብይ አህመድ ክትትል የሚደረግባቸው የከተማዋ ፕሮጀክቶች ለውጥ እያመጡ መሆናቸውንም በምልከታቸው ማረጋገጣቸውን ተናግረዋል። በ18 ወራት መጠናቀቅ እንዳለበት አቅጣጫ የተቀመጠለት የመገጭ ግድብ ፕሮጀክት ስራ እየተፋጠነ እንደሚገኝ ያነሱት አቶ መላኩ ለፕሮጀክቶቹ መጓተት እንቅፋት የነበረው የግንባታ እቃዎች አቅርቦት ችግር መፈታት መቻሉ ስራው እንዲፋጠን ማድረጉን ገልጸዋል። ካዘዙ አርበኞች አደባባይ የመንገድ ፕሮጀክትና ከመገጭ ግድብ ፕሮጀክት በተጨማሪ የፋሲል አብያተ ቤተ መንግስት ጥገናና የኮሪደር ልማቱም በተያዘላቸው ጊዜ ለማጠናቀቅ በሚያስችል መልኩ እየተሰሩ እንደሚገኙ አመላክተዋል።
የኢራን ባለሀብቶች በግብርና ምርት ማቀነባበርና በተሽከርካሪ መገጣጠም ዘርፍ በኢንዱስትሪ ፓርኮች ውስጥ ኢንቨስት እንዲያደርጉ እንደሚሰራ በኢትዮጵያ የኢራን አምባሳደር አሊ አክበር ገለጹ። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ፍሳ ይታገሱና አምባሳደር አሊ አክበር ሁለቱ ሀገራት ያላቸውን ግንኙነት በኢንቨስትመንት ማጠናከር በሚቻልባቸው ሁኔታዎች ላይ መክረዋል። ዋና ስራ አስፈጻሚ ሁለቱም ሀገራት የብሪክስ አባል መሆናቸው ለኢንቨስትመንት ግንኙነቱ የጀርባ አጥንት እንደሚሆን አንስተው ኮርፖሬሽኑ በሚያስተዳድራቸው የኢንቨስትመንት ማዕከሎች ባለሀብቶች ብዝሃነት እንዲኖራቸው እየተደረገ በሚገኘው እንቅስቃሴ ኢራን ተሳታፊ እንድትሆን ፍላጎት መኖሩን አረጋግጠዋል። በቀጣይም የኢትዮ ኢራን ኢንቨስትመንት ፎረምን ማዘጋጀት ጨምሮ ሌሎች አጋዥ ስራዎችን በጋራ መስራት እንደሚገባ መግለጻቸውን ከኮርፖሬሽኑ የተገኘው መረጃ ያመለክታል። አምባሳደር አሊ አክበር በበኩላቸው በኢትዮጵያ ባለፉት ዓመታት እየታየ ያለው እድገት በተለይም በኢነርጂ ዘርፍ የታየው ተስፋ ሰጪ ውጤት ለኢንቨስትመንት ምቹ ሁኔታ የሚፈጥር መሆኑን ጠቅሰው የኢራን ባለሀብቶች በግብርና ምርት ማቀነባበርና በተሽከርካሪ ማምረትና መገጣጠም ዘርፍ ኢንቨስት ለማድረግ እንደሚሰሩ ገልጸዋል። ወደ ውጭ አጫጭር ዘገባችን ተሻገርን። በዩጋንዳ የመሬት መንሸራተት ከ20 በላይ ሰዎች ህይወታቸውን አጡ። ከሟቾቹ 5 ህጻናት መሆናቸውን ነው የሀገሪቱ ባለስልጣናት ያስታወቁት። አደጋ የደረሰው በሀገሪቱ ዋና ከተማ ካምፓላ የቆሻሻ መጣያ ስፍራ ላይ ነው። የመሬት መንሸራተቱን ተከትሎ ከ1000 የሚበልጡ ሰዎች ከቀያቸው ተፈናቅለዋል። የካምፓላ ከተማ ቃል አቀባይ በህይወት የሚገኙ ሰዎችን የመፈለጉ ስራ በነፍስ አድን ሰራተኞች ተጠናክሮ መቀጠሉን የገለጹት ዘገባው የአሪራንግ ኒውስ ነው። የተወዳችሁ ተመልካቾቻችን፣ ኢቲቪ ዜና 57 ይቀጥላል። አብራችሁን ሆኖ አብላ ወይቴ ድላ ልክ ልደውልልህ ስልክ ቻላልክ። ቅድም ቢፕ ኮል ስታደርግ እየሰማሁ ወጥቼ በተበታልኩኝ ማላ በረገደል። እኔ የ100 ብር ካርድ ቸስ ከቴሌያችን ደግሞ የ25 ብር ቦነስ እፍስ ዋት ቦነስ ተጀመረ እንዴ? ቀላል በቴሌብር የ100 ብር ስትሞላ 25 ብር ጨምሮ ከችላላ። ከ100 በታች ቦነስ 15% ቦነስ ቸስ የለጥ ኦማ ዜና ላሽርህ። ግቢልኝ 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 ፓኬጅ በቴሌብር ሱፐር አፕ ለራስህ ወይም ለሌላ ሰው ስትሞላ 10% ቦነስ ከችላላ። ያለ ቴሌብር አይቻልም። በዚህ በሰለጠነ ዘመን ቴሌብር የለኝም ብትልን ያላል እንዴ? አሁንማ ባንልኩ እኮ ፍሬንዴ። በቃ አፕሊኬሽኑን አውርድና ጫን። ልክ እንደተመዘገብክ 100 ሜጋባይት ልክክ። በቴሌብር የመጀመሪያውን ግብይት ስታረግ 15 ብር። ለካዝቤ ወንዱ አይደለም ቴሌብር ቴሌብር የሚለው። ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ። ኢትዮ ቴሌኮም። ኢቲቪ ዜና 57 በዝርዝር ወደሚመለከታቸው ጉዳዮቹ ተሻግሯል። በኢጋድ ቀጠና የፍልሰተኞች መረጃ አያያዝ ጥራትና ወቅቱን የጠበቀ እንዲሆን እየሰራ መሆኑ ተገለጸ። 5ኛው የኢጋድ ቀጠና የፍልሰት መረጃ ቴክኒካል ቡድን የውይይት መድረክ በአዲስ አበባ መካሄድ ጀምሯል። አቤል ሙልጌታ። 5ኛው የኢጋድ ቀጠና የፍልሰት መረጃ ቴክኒክ ቡድን የውይይት መድረክ በአዲስ አበባ መካሄድ ጀምሯል። ለአራት ቀናት የሚደረገው መድረኩ ዓለም አቀፉ የስደተኞች ድርጅትን ጨምሮ የተለያዩ ዓለም አቀፍ ተቋማትም የተሳተፉበት ይገኛል። መድረኩን በንግግር የከፈቱት የኢትዮጵያ ስታቲስቲክስ መረጃ ዋና ዳይሬክተር ዶክተር በከር ሻሌ በቀጠናው ያለው የፍልሰተኞች መረጃ አያያዝ ላይ ያለውን ልምድና ተሞክሮ ለመለዋወጥ ትልቅ እድልን የሚፈጥር እንደሆነም ተናግረዋል። This meeting will also provide opportunities for exchanging experiences. ይህ መድረክ ተሞክሮዎችን ለመለዋወጥ እድል የሚፈጥር ነው። በመረጃ አስተዳደር ላይ ለመወያየትና ተግባራዊ የሚሆነው ቅድ በቀጠናው በፍልሰት ብሎም መፈናቀል ላይ ለመተግበር ያግዛል።
ፍልሰት ዓለም አቀፋዊ ሁኔታ ነው። በተለይ ማህበራዊ ኢኮኖሚያዊ እንዲሁም የፖሊሲ መገለጫ መሰረት ያለውም ነው። በኢጋድ ቀጣና የፍልሰት ሁኔታ በተለያዩ ክስተቶች የሚከሰት ነው። ይህም ብዙ ስብስብ ሁኔታና ድሎችን ያዘ ነው። በዚህም ላይ ትክክለኛና የተደራጀ መረጃ ካለ ለፖሊሲ አዘጋጆች ይጠቅማል። ዓለም አቀፍ ትብብር ለመፍጠርና ሀብትን ለማስተዳደርም ያግዛል። አሁን ላይ በኢትዮጵያ በፍልሰተኞች የመረጃ አያያዝ ላይ በትኩረት እየተሰራ ነው። በኢጋድ አባል ሀገራት ያለውን የስደተኞች መረጃ በአግባቡ በማደራጀት በቀጠናው አስፈላጊውን ፖሊሲ ለማዘጋጀት የጎላ ጠቀሜታ እንዳለውን በመድረኩ ላይ ተመላክቷል። የቴክኒክ ቡድኑ በቀጠናው ያለውን የፍልሰት መረጃ ጥራትና ተጨባጭነት ያለው እንዲሁም ወቅቱን የጠበቀ እንዲሆንም እየሰራ መሆኑም ተገልጿል። አንዳንድ ፍልሰት የምርጫ ጉዳይ አይሆንም። በአስገዳጅ ሁኔታ ውስጥ የሚሆን ልናስተዳድረው የምንችለው ነገር ነው። ሊፈታ የማይችል ችግርም አይደለም። በዚህም በኢጋድ ቀጠና ያለውን የፍልሰት ሁኔታ በተለያዩ ሁኔታዎች የሚከሰት ነው። የአየር ንብረት ለውጥ፣ የኢኮኖሚ ፍላጎት፣ ፍትሐዊ ያልሆነ የሀብት ክፍፍል፣ ግጭትና የመሳሰሉት ይጠቀሳሉ። በመሆኑም ወቅታዊ ጥራት ያለውና ተደራሽ የሆነ መረጃ መኖር ደግሞ አስፈላጊውን ፖሊሲ ለማዘጋጀትና ለመተግበር ያስችላል። ይህም በቀጠናው ያለውን የፍልሰት መረጃ ለማስተዳደር ጥሩ እድል ይፈጥራል። በቀጠናው ያለው የፍልሰተኞች መረጃ አያያዝ ውስብስብና የብዙዎችን ሕይወት እየፈተነ ያለውን ስደትን በአግባቡ መፍትሄ ለመስጠት ያስችላልም ተብሏል። Data is important for decision making, for programming. የፍልሰት መረጃ በጣም ወሳኝና አስፈላጊ ጉዳይ ነው። በተለይ ደግሞ እንደ ኢጋድ ባሉ ሀገራት ውስጥ ከፍተኛ የሆነ ስደትና መፈናቀል ባለበት ቀጠና፣ ስለዚህ ትክክለኛ መረጃ መኖሩ ወሳኝ ያደርገዋል። ምክንያቱም ተገቢውን ፖሊሲና ስትራቴጂ ተቀርጾ መፍትሄ ለመስጠት ያስችላል። እንደምንረዳው ይህ ዓለም አቀፋዊ የስደት ሁኔታ በሚሊዮኖች ላይ ዘርፈ ብዙ ጫናን እያሳደረ ይገኛል። የኢጋድ አባል ሀገራት የፍልሰት መረጃ አያያዝ ተሞክሮን በመድረኩም ቀርቧል። የምግብ ሰንሰለቱም ሳይቋረጥ እንዲቀጥል ግድ ይለናል። ዜናዎቻችንን ቀጥለናል። ኢትዮጵያ ባለፉት ዓመታት በተገበረችው የአረንጓዴ አሻራ መርሃ ግብር የአካባቢ መራቆትንና የደን ጭፍጨፋን በመቀነስ ውጤት እየመጣ መሆኑን የኢትዮጵያ ፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ገለጹ። የፕላንና ልማት ሚኒስትር ከዓለም አቀፉ የአረንጓዴ እድገት ኢንስቲትዩት ጋር በመተባበር ባዘጋጁት የፓናል ውይይት ተግባራዊ እየተደረገ ያለው የአረንጓዴ አሻራ መርሃ ግብር የአየር ንብረት ለውጥን በመከላከልና ዘላቂ ስርዓተ ምህዳርን በማስጠበቅ ውጤት እየታየበት መሆኑን ተናግረዋል። በተለዋዋጭ የአየር ሁኔታ ምክንያት በተደጋጋሚ የሚደርሱ አደጋዎችን ለመከላከል በኢትዮጵያ ተግባራዊ የሚደረግ የአረንጓዴ አሻራ ተጨባጭ ውጤት ማሳየቱን ነው ዶክተር ፍጹም አሰፋ የተናገሩት። ለሚሊዮኖች የስራ እድል የሚፈጥር የምግባችን ምንጭ የሆነ ለኤክስፖርት ትልቁ ድርሻ የሚወስደው የግብርና ዘርፋችን በዝናብ ነው መቆራረጥ ምክንያት በዝናብ መቅረት ምክንያት ቀድሞ በመምጣት በኃይል በመምጣት በጣም በርካታ ጉዳቶች እያደረሰ የሚገኝ በመሆኑ ይሄን መቋቋም የሚቻልበት መንገድ አገራችን እንግዲህ አሁን አይደለም በጣም ለረጅም ዘመናት ከአፍሪካ ቀዳሚ ሆና የአየር ንብረት ጉዳይን ቻምፒየን ስታደርግ ነበረ። ከዚህ አኳያ ለምሳሌ በቅርብ ያየነው የዓለም ትልቁ አፎረስቴሽን ፕሮግራም ተብሎ የሚታወቀው በዓለም አቀፍ ደረጃ ሪኮግኒሽን ያገኘው የአረንጓዴ አሻራ ፕሮግራም ነው። ሪፖርተራችን ወለልኝ ታምር እንደዘገበው የአየር ንብረት ለውጥን ለመዋጋት እየተደረጉ ያሉ ተከታታይ ስራዎች ተጠናክረው እንዲቀጥሉ መንግስት ሰፊ እቅድ ይዞ እየሰራበት መሆኑን የጠቀሱት ዶክተር ፍጹም ለአየር ንብረት ለውጥ ሌሎችም ሀገራት ትኩረት መስጠት እንዳለባቸው ተናግረዋል። የአየር ንብረት ለውጥን የተመለከተ ስራ መስራት ለኢትዮጵያ የምርጫ ጉዳይ አይደለም። የዜጎቻችን የኑሮ መሰረት የዜጎቻችን ህይወት ማለት ነው። ውሃችን እንዳይጎድል ግድቦቻችን የኢነርጂም ይሁን የመስኖ ግድቦቻችን በደለል እንዳይሞሉ መስኖ ተጠቅመን ከአመት አመት ማምረት እንድንችል ዝናብ ቢቀር እንኳን በሚመምጣት ባለበት ሰዓት ማምረት እንድንችል የራሱን አስተዋጽኦ የሚያደርግ ነው ማለት ነው። ሌላው የዓለም ክፍል ደግሞ ለዚህ ጉዳይ ጆሮ ሰጥቶ ይሄን ነገር መቀልበስ መቻል አለብን የዓለም ትልቁ ተግዳሮት ነው ብሎ አስፈላጊውን ፋይናንስ ግን መመደብ ላይ የቃል የገቡትን ማምጣት ላይ ትልቅ ችግር አለ። ሰብላችንን በመንከባከብ ለላቀ ምርታማነት እየሰራን ነው ሲሉ የባህር ዳር አካባቢ አርሶ አደሮች ተናገሩ። በባህር ዳር አካባቢ በሚገኙ የገጠር ቀበሌዎች ከ16 ሺህ ሄክታር መሬት በላይ በመኸር ሰብል የተሸፈነ ሲሆን በምርት ዘመኑ 800 ሺህ ኩንታል ምርት ለማግኘት እየተሰራ መሆኑ ተጠቁሟል።
ራሄል ፍሬው ዝርዝሩን ይዛለች። በ2016-17 የምርት ዘመን በባህር ዳር ከተማ የገጠር ቀበሌዎች 16000 ሄክታር በላይ መሬት በመኸር ሰብል ይለማል። በመኸር ወቅት ከሚዘሩ 14 የሰብል አይነቶች ደግሞ በቆሎና ሩዝ ቀዳሚው ነው። የበቆሎ ማሳቸውን ሲንከባከቡ ያገኘናቸው አርሶ አደሮች በዘንድሮ የመኸር ወቅት የተሻለ ምርት ለማግኘት እየሰሩ ነው። በጣም ደስ ያለ ነው። ደስ ያለ ምንድን ነው? ይህን ያህል ማየት ድንግርግር ይሆናል ስንል መስፈርቱ እየተሟላልን እኛ ልጆቻችን እያመረትን ልንሰስን ገበያ ልናጠግብ እየሰራን ነው። አሁን የጨመረ ኩስ አረግነ። አሁን ሰሞኑን ውሪ አርገናል። ሳምንት አልሞላውም። አሁን እንግዲህ የዛሬ 2 ሳምንት በጣም ይጠቁራል። ጃርት አለበት፣ ወፍ አለበት። ጥበቀው መከራ ነው። ያን ጠንቀን ጠበቅነ ደህና ደህና ገበያ እናገኛለን። ምናኔ በዛች እንዲች ዘርቼ አንድ 16 ኩንታል አግኝቻለሁ። ጣፊት የዘራ ነው ጠፍቶ ይሄ ተነፋራ ነው። እንግዲህ ጎመኗን እየቀመስ ነው። ይሄ ገና እንግዲህ እንጃለት ጎመኑ አብሮ ነው የተዘራ። አሁንማ እየሸጥነ ነው፣ እኛም እየቀመስነ ነው እሸታችን። በቂ ግብዓት በጊዜው እንደቀረበላቸው የሚያነሱት አርሶ አደሮቹ የወቅቱ የአየር ሁኔታ ለሰብል የተመቸ ስለመሆኑ ያነሳሉ። የውጭራ አዝንባባ ጀምሯል። የውጭራ ደግሞ እየነሰነሰ ነው፣ ጥቅም ላይ እየዋልንበት ዛሬ የሰብል የተመቻቸ ነው። እንደ ዝናብ እንደ ጣል ቢጥል ከባድ ይሆን ነበር። አንድ ቀን ብራ፣ አንድ ቀን ዝናብ፣ አንድ ቀን ብራ፣ አንድ ቀን ዝናብ እያደረገ መሬቱ ደም ጥሪ ይሆናል። ሽቅብ ያነፋል ሲጥልበት እህሉም ይዳቁማል። ግን እንደ ጣላ ሲጥል እየጠረገ እየወሰደው መሬቱ ደም ጥሪ አይሆንም፣ አገልግሎቱ ላይ ጅል ይሆናል። ግን አሁን ግን ዘንድሮ ወቅት ግን ይጥላን ይባራን፣ ይጥላን ይባራን፣ ለአገልግሎት ጠቃሚ ነው ለገበሬ የሆነ። በአሁኑ ወቅት አርሶ አደሮቹ ውጤታማ የሰብል እንክብካቤ እያደረጉ መሆኑን የሚያነሱት የከተማ አስተዳደሩ የግብርና መምሪያ ኃላፊ አቶ የሰው ዘርደ መላሽ በምርት ዘመኑ 800,000 ኩንታል የሚጠጋ ምርት ለማግኘት መታቀዱን ገልጸዋል። ባህር ዳር ከተማ ከ15613 በላይ ሄክታር የሚታረስ መሬት አለው። በትራክተርም ጭምር ይህን ሙሉ በሙሉ በዘር መሸፈን ተችሏል። ከዚህ ውስጥ ዋና ሰብል የሚባለው በቆሎ ወደ 6348 ሄክታሩ በቆሎ ሰብል ተሸፍኗል። አሁን ቶፕ ድሬሲንግ ወይም ዩሪያ እየተደረገበት ነው ያለው። በበጀት ዓመቱ ወደ 799,000 በሌ ኩንታል ይመረታል ተብሎ ይጠበቃል። ዘንድሮ ግብዓትም በጥሩ ሁኔታ ነው የቀረበው። የአየር ጸባዩ አሁን ሞቃታማ ነው። ዝናቡን በቂ ዝናብ ያለ አወጣጡ የሰብሎችን ተዘዋዝረን አይተናል። ጥሩ የሚባል ደረጃ ላይ ነው የሚያሳየው። በአማራ ክልል በምርት ዘመኑ ሊታረስ ከታቀደው 5.4 ሚሊዮን ሄክታር መሬት ውስጥ 87% የሚሆነው እንደዚህ ታርሶ በሰብል ተሸፍኖ ነው የሚገኘው። ለኢቲቪ ራሄል ፍሬው ባህር ዳር። ሮዛ መኮንን መጣች። ኢቲቪ ኢቲቪ አታክራስ ደሞ ኢትዮጵያ እባላለሁ። በጣም ደስ ይላል። ዜና ኢትዮጵያ በቅርብ ቀን ተመልካቾች በአዲስ ይዘት በቅርቡ ይጠብቁን ለማለት ነው። ኢቲቪ ዜና 57 ቀጥሏል፣ ወደ እናንተ እየደረሰ ነው። በተከታይነት ቢዝነስና ስፖርት ዘገባዎቻችን ይደርሳችኋል። 2 ሰዓት ላይ ዳግም ከኔ ጋር እንገናኛለን። መልካም ጊዜ።